Daddy. መለየት ፈልጌ ሳይሆን ግዴታ ስለሆነብኝ ነው። አሁን ግን ደግሜ እሷ ማለት አለ። እዚህ ቤት አለ አናግሬን የሰማሁት። እንኳን ነገረች አልፈቆጭታል ስትር። አይ ለነገሩ እኮ ልክ ነች እኮ። አይደለም አንተ እኮ እናትና አባቴ እጃቸው አንስተውብኝ አሉ። ፍቅር ማዕበል ነው። ፍቅር ነበልባል ነው። ፍቅር አይጠፋም። መለያየታችን አይነፋም። ምናምን በልና ንገራት። እዚህ ጋር ፍቅር ደግሞ መስዋዕትነት ያስፈልጋል። አንድ ነገር ቢሆን ግን ይገልሃል። የሰፈሪ ልጅ አንጀሊና ግን ቀጫለች። ምድረ እከካም ድሃውላ እሷ ድህነታችሁን ማራገፍ ያለች ደግሞ ማትመጥናችሁ አላቅማችሁ አትዙ ከማታውቁ ሰው ጋር ምንድነው የሚፈልጉት ግን እንደናት? ባጃጅ ባጃጅ ፍቅር ከምን ነው በስፍራ ይጀምራል? የሰፈሬን ልጅ ምርጥ ኮሜዲ የፍቅር ፊልም የሰፈሬን ልጅ